እናስጥልን ተመልካቾቻችን ለብርሃን ቴሌቪዥን ሰብሎንግላ ሰፋኔን ከአዲስ አበባ ዛሬ ማዳዲስ ትኩስና ወቅታዊ የሀገር ቤት መረጃዎችን ይዤላችሁ ቀርቤያለሁ። እንደተለመደው ቻናላችንን ላይክ ሼር እና ሰብስክራይብ በማድረግ ደግሞ በርካታ መረጃዎችን እንዲያገኙ ተጋብዘዋል። ወደ መረጃዎቹ አልፋለሁ። የተባበሩት መንግስታት ድርጅት ተመድ በትግራይ ክልል የድርጅቱ ሰራተኞች ለፈጸሙት ድርጊት ይቅርታ መጠየቁን የሰላም ሚኒስቴር አስታወቀ። ያስተኳይ ጊዜያዎች የመረጃ ፍሰት ቃል አቀባይ አምባሳደር ሬድዋን ሁሴን ህዳር 29 ቀን 2013 ዓ.ም ተመረጥ በትግራይ ክልል ወቅታዊ ሁኔታ ዙሪያ ለውጭ መገናኛ ብዙሃን መግለጫ መስጠታቸው እንደሚታወስ ነው። መግለጫው ላይ ከጋዜጠኞች ከተነሳው ጥያቄዎች አንዱ መንግስት በትግራይ ክልል በተመድ ሰራተኞች ላይ ተኩሷል፣ መንግስት በዚህ ጉዳይ ላይ ማብራሪያ ቢሰጥ ይገባል የሚል ነበር። አምባሳደር ሬድዋን በትግራይ ክልል የፍተሻ ጣቢያዎችን የጣሱ የተመድ ሰራተኞች ላይ መተኮሱንና በቁጥጥር ስር እንዲውሉ ከተደረገ በኋላ መለቀቃቸውን ገልጿል። የድርጅቱ ሰራተኞች ወደ አልተፈቀደላቸው ቦታ ሲያመሩ እንደነበርና ሁለት የፍተሻ ጣቢያዎችን ካለፉ በኋላ ሶስተኛ የፍተሻ ጣቢያ ጥሰው ሲያልፉ ሲሞክሩ ነበር በቁጥጥር ስር የዋሉት። ተመድን ጨምሮ ሌሎች ዓለም አቀፍ ተቋማት የመንግስትን መመሪያ ማስከበር እንደሚገባቸውና መንግስት ከስጋት ነጻ ናቸው ብሎ ቦታዎችን ከለየ በኋላ ሰብአዊ ድጋፍ ማድረግ እንደሚችሉ አምባሳደር ሬድዋን ሁሴን በመግለጫቸው አንስተው ነበር። የፌዴራል ሰላም ሚኒስቴር በተመድ ሰራተኞች ድርጊትና በፍተሻ ጣቢያ በተፈጠረው ክስተት ዙሪያ መግለጫ አውጥቷል። ተመድ በትግራይ ክልል የድርጅቱ ሰራተኞች ለፈጸሙት ድርጊትም መንግስትን ይቅርታ መጠየቁን ሰላም ሚኒስቴር አስታውቋል። የተመድ የኢትዮጵያ ሰብአዊ ጉዳዮች አስተባባሪ ዶክተር ካትሪን ሱዚ የጠየቁትን ይቅርታ የኢትዮጵያ መንግስት መቀበሉንም ገልጸዋል። ተመድ የሰብአዊ ድጋፍ ትብብር የሚሸረሽሩና ከፍተኛ አደጋ ስጋት የሚደቅኑ ተመሳሳይ ጥሰቶችን ዳግም እንዳይፈጽሙ የሚያስችሉ ስርዓቶችን እንደሚዘረጋ መግለጹን መግለጫው አመልክቷል። መንገድ ለኮቪድ-19 ክትባት ማጓጓዣ ምቹ የሆኑ አውሮፕላኖችን ዝግጁ ማድረጉን አስታወቀ። የኢትዮጵያ አየር መንገድ ለኮቪድ-19 ክትባት ማጓጓዣ የሚያገለግሉ የጭነት አውሮፕላኖች ዝግጁ ማድረጉን አስታውቋል። የኮቪድ-19 ክትባትን ለማጓጓዝ የሚያገለግሉ አውሮፕላኖቹ ማቀዝቀዣና የሙቀት መቆጣጠሪያ በበቂ ሁኔታ የተሟላላቸው መሆኑንም አየር መንገዱ አስታውቋል። የኢትዮጵያ አየር መንገድ ለኮቪድ-19 ክትባት ማጓጓዣ ከተመረጡ አየር መንገዶች መካከልም አንዱ መሆኑ ይታወሳል። በትግራይ ክልል ከማክሰኞ በኋላ የቤት ለቤት ፍተሻ የሚደረግ ሲሆን በፍተሻው ትጥቅ የተገኘበት ግለሰብ ሲያጋጥም ተጠያቂ ይሆናል አሉ ዶክተር ሙሉ ነጋ። ከነገ ጀምሮ የትግራይ ጊዜያዊ አስተዳደር ካቢኔ ወደ ስራ እንደሚገባም ተገልጿል። የክልሉ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ በትግራይ ክልል ያለውን ወቅታዊ ሁኔታ አስመልክተው ለመገናኛ ብዙሃን መግለጫ ሰጥተዋል። በመግለጫቸውም በትግራይ ክልል ሁሉም የመንግስት መስሪያ ቤቶችና የንግድ ድርጅቶች አገልግሎት መስጠት እንዲጀምሩ ለሚመለከታቸው አካላት ጋር በቅንጅት እየተሰራ መሆኑን ገልጸዋል። በህወሓት ጁንታ ተግባር ተደናግጠው ስራ ያቆሙ የመንግስት ሰራተኞችም ከፊታቸው ሰኞ ጀምሮ ወደ ስራ ገበታቸው እንዲመለሱ ዶክተር ሙሉ አሳስበዋል። በተጠቀሰው ቀን ወደ ስራ ገበታው የማይመለስ የመንግስት ሰራተኛ ካለ በገዛ ፈቃዱ ስራው እንደለቀቀ ተደርጎ እንደሚወሰድም አስገንዝበዋል። የመንግስት ሰራተኞች የህዝብ አገልጋይ እንጂ የፖለቲካ ፓርቲ አጀንዳ አስፈጻሚ አይደሉም ያሉት ዶክተር ሙሉ ሰራተኞች ይህንን ተገንዝበው ሙያዊ ግዴታቸው እንዲወጡም ጥሪ አቅርበዋል። መቀሌን ጨምሮ አብዛኛው የክልሉ ከተሞች ላይ ሰላምና መረጋጋት መፈጠሩን ጠቁመው የንግድ ድርጅቶች ከነገ ጀምሮ ወደ መደበኛ ስራቸው መመለስ አለባቸውም ብለዋል። በተጨማሪም በህጋዊም ሆነ በህገ ወጥ መንገድ የጦር መሳሪያ የታጠቀ ማንኛውም ግለሰብ እስከ ማክሰኞ ታህሳስ 6 ቀን 2013 ዓ.ም ድረስ ትጥቁን በአቅራቢያው ለሚገኝ የጸጥታ አካል እንዲያስረክብ ዶክተር ሙሉ ማሳሰባቸውን ኢዜአ ዘግቧል። ጊዜያዊ አስተዳደሩ ክልሉን ወደ ሰላምና መረጋጋት ለመመለስ በሚያደርገው ጥረት ላይ የክልሉ ነዋሪዎች የተለመደ ትብብራቸውን እንዲያደርጉም ጥሪ አቅርበዋል። ፍቅረ ስላሴ ወግደረስ አረፉ። ፍቅረ ስላሴ ወግደረስ እንደ አውሮፓውያን አቆጣጠር በ1945 ነበር የተወለዱት። ፍቅረ ስላሴ ወግደረስ ከደርግ መስራች አባሎች አንዱና በአንድ ወቅት ጠቅላይ ሚኒስትር ለመሆን የበቁ የኢትዮጵያ ፖለቲከኛ ነበሩ። በህይወት በቆዩባቸው ዘመናት የታሪክና የፖለቲካ ይዘት ያላቸው መጽሐፍትን ጽፈዋል። እኒህ ሰው ዛሬ በተወለዱ በ79 ዓመታቸው አርፈዋል። ዛሬ ጠዋት የሱዳን ጠቅላይ ሚኒስትር ዶክተር አብደላ ሐምድኮ ለሁለት ቀናት ይፋዊ የስራ ጉብኝት ኢትዮጵያ አዲስ አበባ ገብተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ቦሌ ኤርፖርት ተገኝተው ለሱዳኑ ጠቅላይ ሚኒስትር አቀባበል አድርገውላቸዋል። ከጠቅላይ ሚኒስትሩ ጋር የሱዳን የደህንነትና የጸጥታ እንዲሁም ወታደራዊ ባለስልጣናት አብረዋቸው መጥተዋል። ኢትዮጵያ የአየር ንብረት ለውጥ ተጽዕኖ ለማቋቋም ትኩረት ሰጥታ እየሰራች ነው አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ።
ኢትዮጵያ የአየር ንብረት ለውጥ ተጽዕኖን ለመቋቋም ትኩረት ሰጥታ እየሰራች መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በአየር ንብረት ለውጥ ላይ ባተኮረው የቪዲዮ ኮንፈረንስ ላይ ተሳትፈዋል። ዶክተር አብይ በውይይቱ ባስተላለፉት መልእክት ኢትዮጵያ የአየር ንብረት ለውጥን ለመቋቋም መጠነ ሰፊ ስራዎችን እየሰራች መሆኑንም ገልጸዋል። በመቀለ ከተማና በማይጨው የሞባይል ድምጽ አገልግሎት ማስጀመር እንደተቻለ ኢትዮ ቴሌኮም ማምሻውን ገልጿል። በመቀለ የሞባይል ድምጽ አገልግሎት የተጀመረው አማራጭ ኃይል በመጠቀም በመሆኑ አንጻር የአገልግሎት መቆራረጥ ሊያጋጥም ይችላል፣ ደንበኞችም ይህን ሊገነዘቡ ይገባል ብሏል። ኢትዮ ቴሌኮም የጥገናና የመሰረተ ልማቶችን መልሶ የማቋቋም ስራዎችን በማከናወን ከኃይል አቅርቦት ጋር በተገናኘ ከኢትዮጵያ ኤሌክትሪክ ኃይል ጋር በመስራት የተሟላ የቴሌኮም አገልግሎት ለመስጠት ጥረት እያደረገ እንደሆነም አሳውቋል። ተመልካቾቻችን ለብርሃን ቴሌቪዥን ሰብሎንጌል አሰፋ ነበርኩ ከአዲስ አበባ። እነዚህን ዕለታዊ ዜናዎች ያደረስኳችሁ እንግዲህ ቻናላችንን ሰብስክራይብ፣ ላይክ እና ሼር በማድረግ ቤተሰብ ትሆኑን ደግሞ በርካታ አዳዲስ መረጃዎችን ታገኛላችሁ። መልካም ጊዜ።